አራት ሚሊዮን ዜጎቻቸውን ያጡበት የድህነት ታሪካቸው እኛን ኢትዮጵያውያንን በአይሪሽ ኤድ አማካኝነት በየአምስት ዓመቱ 130 ሚሊዮን ዩሮ ይረዱናል። አሁን የምገኘው በመሃል ደብሊን ሲቲ ሴንተር አይሪሾች ለረሃባቸው ለስደታቸውና ለቸነፈራቸው ማስታወሻ ይሆን ዘንድ ባቆሙት ሐውልት አጠገብ ነው። ይሄ ከአጠገቤ የምታዩት ሐውልት እጅግ በጣም አሰቃቂ የሆነና አራት ሚሊዮን ዜጎቻቸውን ያጡበት የድህነት ታሪካቸው ነው። ከዚህ ድህነታቸው ተላቀው ምንም አይነት ሪሶርስ ሳይኖራቸው ጭንቅላታቸውን ብቻ በመጠቀም ጠንክረው በመስራት ከረሃብ ከድህነት ወጥተዋል። እኛን ኢትዮጵያውያንን በአይሪሽ ኤድ አማካኝነት በየአምስት ዓመቱ 130 ሚሊዮን ዩሮ ይረዱናል። ከዚህስ ሞት ይሻላል። እኛስ ኢትዮጵያውያን ከአማዞን ቀጥሎ ትልቁን ወንዝ ተሸክመን እጅግ በጣም ሊለሙ የሚችሉ ብዙ መሬቶች ይዘን ብዙ ማዕድናት ይዘን ፍቅር በማጣት ብቻ ድህነት ይጫወትብናል፣ ለስደትና ለሞት ተዳርገናል። ሁሉም ኢትዮጵያዊ ይሄንን ነገር እንዲያስብ ፈልጋለሁ። ገበሬ ስትሆኑ ጠላታችሁ ድህነት ብቻ ነው። አመሰግናለሁ።